ይህ መልእክት ለሚመለከተው አድርሱልኝ። ያኔ ወንድም ፍቅር ሚዲያ ላይ ቁጭ ብለው ብቻ ስለወሩት ይኖሩታል ማለት አይደለም። ፍቅር ኑሮው ሰላም ጤና ይስጥልኝ። የተከበራችሁ የዩቲዩብ ቻናል ቤተሰቦች በእያላችሁበት ሰላም እግዚአብሔር ይብዛላችሁ። እንዴት ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። በእያላችሁበት ሰላማችሁ በዝት ተረፍረፍ ይበልልኝ። ለቻናሌ አዲስ የመጣችሁ አላችሁ ሁላችሁንም ከልብ አድርጌ አመሰግናለሁ። እንኳን ደህና መጣችሁልኝ። አስናትሮስ ዩቲዩብ ነኝ። ይህ ቻናል ደግሞ መንፈሳዊ፣ ማህበራዊ እና እንዲሁም አዝናኛ አስቂኝ ይሆናሉ ብሎ ያሰባቸውን ነገሮች ወደ እናንተ የሚያቀርብ የዩቲዩብ ቻናል ነው። የነበራችሁ ደግሞ እንኳን ደህና ቆያችሁኝ። እንግዲህ የምለቃቸውን ቪዲዮዎች ይጠቅማሉ፣ አስተማሪ ናቸው ብላችሁ ካሰባችኋቸው ሀሳባችሁን መስጠት ትችላላችሁ። እንዲሁም ደግሞ ከወደዳችኋቸው ላይክ፣ ሰብስክራይብ እና ሼር ማድረጋችሁን እንዳትረሱ። ዛሬ የተለያዩ አሳዛኝም አስደሳች ነገሮች ይዤላችሁ መጥቻለሁ። ምንም እንኳን አስደሳች ነገር የለውም በእርግጥ ልጅ ቢኒ በፍቅረኛው ማስፈራሪያ ደርሶታል። እንዲሁም ደግሞ ኦነግ ወለጋ ላይ ህዝብን እየጨረሰ ይገኛል። አብረን እንከታተል። ይህም መልእክት ለሚመለከተው አድርሱልኝ። ያኔ ወንድም ፍቅር ሚዲያ ላይ ቁጭ ብለው ብቻ ስላወሩት ይኖሩታል ማለት አይደለም። ፍቅር ኑረው እኔ እናንተ ለብዙ አመታት አብረን አሳልፈናል። ጥግ ድረስ አውቃለሁ። ምታወራውን ሁነው ትናንት ጎርተህኝ ዛሬ ሁሉ ነገር አልፏል። በውሸት ተስፋ ሞልተህኝ ብዙ ነገሮችን አሳጥተኸኛል። እግዚአብሔር ይመስገን። ክብር ለድንግል ማርያም። ዛሬ በሁለት እግሬ ቆሜያለሁ። ክርስቶስ ያንተ መዘባበቻ አይደለም። በውሸት ወሬ የሌሎቹን የእህቶቼ ልቦች አትስበር። አሁንም እያደረግከው ነው። አሁንም ከዛ ተግባር ተቆጣ፣ ንስሐ ገባ። በዚህ አልመለስም ካልክ ግን አንደኛ ፍርድን ለሚሰጥ ለእግዚአብሔር ሁሉ ልተዋለሁ፣ ሁለተኛ ደግሞ እንተዋወቅ። ይሄ እንደሰማችሁት ነው የልጅ ቢኒ ፍቅረኛ። እኔ አይቻት አላቅም በእርግጥ ሰሞኑን በየቲክቶክ ላይ ሼር እየተደረገች ትገኛለች ማለት ነው። ወንድማችን ልጅ ቢኒ እንደምናውቀው እጅግ በጣም ጥሩ ነው። እንግዲህ ሚዲያ ላይ ሰዎችን ስናያቸው ሁላቸውንም የውስጣቸውን እግዚአብሔር ነው የምናውቀው። ልጅ ቢኒ ግን እጅግ በጣም በርካታ መልካም ነገሮችን፣ መንፈሳዊ ነገሮችን ሲያካሄድ የምናየው ወጣት ነው እና እንግዲህ ፍቅረኛው አብረን ቆይት ለረጅም ዓመታት አብረን ቆይተናል እያለች ነው። ምናልባት እኔ አንድ ነገር መናገር እፈልጋለሁ በዚህ ላይ ማለት አብራችሁ ቆይታችሁ አብራችሁ አሳልፋችኋል። ነገሮች ሳይስማሙ ቀርተው ደግሞ የነበራችሁበት ኮኔክሽን የተቋረጠ ይመስለኛል ከንግግሯ እንደምረዳው ማለት ነው። ሆኖም ግን ያ ነገር አብሮ ስላልሄደ ዛሬ ላይ ስለተጣላችሁ የነበራችሁበትን በደስታ ጊዜ የተነጋገራችኋቸውን የተለዋወጣችኋቸውን ሀሳቦች፣ ሚስጥሮች ሊኖሩ ይችላሉ። እነዛን እያመጡ ሚዲያ ላይ መዘርገፉ ተገቢ ነው ብዬ እኔ በጭራሽ አላምንም። በጣም ደስ የምትል እናት አለችው። እጅግ በጣም ቴትዬ እኛም እንወዳታለን። ሚዲያ ላይ በፊት ጊዜ ትቀርብ ነበረ። እንዲሁም ሌሎች በዙሪያው በጣም መልካም ሰዎች አሉ። ስለዚህ የሆነ ስህተት ካለበት ችግር ካለበት ለምታውቂው ለሚቀርቡ ሰዎችን ስልካቸውንም ወይም ደግሞ ማግኘት የምትችይበትን ነገሮች አስተካክለሽ ካለበት ስህተት ላይ ከሚያደርገው የሚሄደው ወይም ደግሞ እየሰራ ያለው ነገር ስህተት ከሆነ በሃይማኖትም ሆነ እንዲሁም ደግሞ ሌላ ጓደኝነት ሌላ ሽብ ማለት ሌላ የጓደኝነት ነገር ጀምሮ ከሆነ ያንን ነገር ትክክል እንዳልሆነ ብታስረጂ የተሻለ ነው ብዬ አስባለሁ። ምክንያቱም እዚህ ጋር መጥቶ ሌላ ብዙ ነገር ማድረጉ ወይም ደግሞ መናገሩ ሌላ ጦስ እያመጣሽ እንደሆነ መረዳት ይኖርብሻል ብዬ አስባለሁ። ለምን ወጣት ነው። ወጣት ሆኖ ደግሞ ብዙ ስህተት የማይሰራ ሰው የለም። ምናልባት ግን በጓደኝነት ነገር ላይ ወንዶችም ሆነ ሴቶችም የምንቀርበውን ነገር እውነት መኖር ይኖርብናል ብዬ አስባለሁ። ሆኖም ግን ደግሞ ያ ካልሆነ ነገሮች ከተበላሹ ከተቋረጡ ደግሞ ያሉትን ነገሮች በውስጥ መፍታት፣ ከዛ ውጭ ግን ሚዲያ ላይ ይወጡ እንዲህ ነው እንዲያ ነው ማለቱ ተገቢ ነው ብዬ አላምንም በጭራሽ ማለት ነው። ምክንያቱም ይሄ ልጅ በጣም በርካታ መንፈሳዊ ስራዎችን እየሰራ ልጅ ነው፣ እየሰራ ይገኛል። እንደምትመለከቱት ነዳያንን በመመገብ ቤተክርስቲያኖችን የፈረሱ ወይም ደግሞ የጎደላቸው ነገሮች ካሉ ሚዲያ ላይ ወጥቶ በመለመን ሰው ፊት መቅረብ ቀላል አይደለም፣ በጣም ይከብዳል። በተለይ ለህዝቡ ክርስቲያኑም ሆነ ምን መንፈሳዊ ነገር ላይ ስራ ወይም ስሩ ስንባል እጃችን አይዘረጋም። በቃ ብዙ እንሸላቻለን፣ ግን የኛው ሆኖ ሳለ ማለት ነው እና
በእንደዚህ ዙሪያ ላይ በጣም ብዙ ነገሮችን ሲሰራ የነበረ ልጅ ነው። በታማኝነት በመረጃዎች ከአባቶች ጋር በመሆን አባቶችን በማቅረብ ይሰራል፣ እየሰራም ነው። ግን ምናልባት አሁን ላይ ከተወሰነ ጊዜ በኋላ ሚዲያ ላይ በተለይ ደግሞ ከዩቲዩብ ላይ እንዲሁም ከፌስቡክ ላይ ብዙም አናየውም። አሁን ላይ ትኩረት እያደረገ ያለው ቲክቶክ ላይ ይመስለኛል። እና ስለዚህ የሚሰራቸውን ነገሮች እንቅፋት ነው የምታደርጊበት። ምናልባት በሃይማኖታዊ ስራ አግባብ ያልሆነ ስራ እየሰራ ከሆነ እንዳልኩት ቅድም ላይ በምታውቂው ሰው ቀረብ ብለሽ ወይም ደግሞ እሱን በሚቀርበው ሰው ላይ ማግኘት አግኝተሽ ሀሳብ መስጠት፣ ይሄ ልጅ እንደዚህ እንደዚህ ነው ከዚህ ድርጊቱ ይቆጠብ ብለሽ መናገር ትችያለሽ እንጂ እዚህ ጋር መጥቶ አሁን በማስሟጠጥም ሆነ በሚያሳዝን መልኩ መናገሩ እንደው ይሄ ነገር አስፈላጊ አይደለም። የቤት ውስጥን ገበና እያመጡ እዚህ ጋር መዘርገፍ፣ በመልካም ጊዜ የተነጋገራችኋቸውን የተዋዋላችኋቸውን ውሎች አሁን ላይ ስለተቋረጡ አሁን ግን እንደዚህ እንደዚህ ነው ማለቱ ተገቢ ነው ብዬ በጭራሽ በጭራሽ አላምንም። ሌሎቻችንም እንደዚህ አይነት ነገሮች እንዳናደርግ ለማለት እወዳለሁ። ሌላው ደግሞ እንግዲህ ወለጋ ላይ እንደምትመለከቱት እናቶቻችን፣ ህፃናቶች፣ አባቶች የእውነት የፍትህ ያለ እያሉ እድሜ ዘመናቸውን በመገደል ላይ አመታቶችን እያስቆጠሩ ነው። ፍትህ ያላገኘው የእናቶቻችን ወይም ደግሞ የህፃናቱ እንባ ያልቆመበት ቢኖር ያቺ ምድረ ወለጋ ናትና አኬልዳማ የተባለች ምድር ወለጋ ሳይሆን አኬልዳማ ነው መባል ያለባት የእውነት ማለት ነው። እውነት ግን እውነት እኔ በጣም ነው እየገረመኝ ያለው። ከአሁን በፊት አይተናል ያንን ሁላ ወጣት በሆነ ጎድጓዳ ቦታ ጎድጓዳ ነገር አይተነዋል። የሆነ ሸረቋማ ነገር ውስጥ ወስደው እንደዛ በሳት በጭስ አፍነው ያንን ሁላ ህዝብ እንደጨረሱ በሚዲያ ላይ ሲንሸራሸር ነበረ። ነገር ግን አሁንም ያም አልበቃ ብሎ እንዲሁም በየመንደሩ የሚገደሉ፣ የሚቃጠሉ፣ የሚታረዱ እግዚአብሔር አምላክ ይቁጠራቸው። አሁንም ይኸው እንደዛው ዛሬም ላይ እያለቀሱ እያነቡ ይገኛሉ። እና ፍትህ እንዴት ነው ሊያገኝ የማይችለው? ወለጋ የምን ሀገር ናት? ኢትዮጵያ ውስጥ አይደለም ወይ? ለምንድን ነው ህዝቦች እንደዚህ የሚደረጉት? አንድ መንግስት ኢትዮጵያ ውስጥ ካለ እንዴት ነው እነዛን ወገኖች እንዴት ነው ሊቆጣጠራቸው የማይችለው? ነው ወለጋን አያውቀውም? ከሀገር ውጭ ነው ወይ? ከሀገር ክልል እየራቀ ነው? እኔ ሊገባኝ ያልቻለ ነገር ቢኖር ይሄ ነው። እና እነዚህ ህዝቦችስ ምንድን ነው መጨረሻቸው? በረሃብ እያለቁ ነው የተፈናቀሉት። የሚያስጠጋቸው የለ፣ የሚበሉት የለ፣ የሚተኙበት የሚጠለሉበትን እንኳን እያያቸው ነው። እና ለምንድን ነው ፍትህ የማያገኘው? እውነት ለምንድን ነው ታጣቂ ናቸው ብሎ የላካቸው ሁላ እየሄዱ ህዝቡ ላይ ነው የሚተኩሱት፣ ህዝቡ ላይ ነው የሚጨርሱት? እና መፍትሄ ያላገኘው የህዝቦቻችን እንባ ሊቆም ያልቻለው ቦታ ቢኖር ይሄ ነው። በብዙ ቦታ በአማራ ክልል ላይ በጣም ብዙ ግፍ ተደርጓል። እጅግ በጣም ዘግናኝ ነገሮች ተደርገዋል። ግን የወለጋው ደግሞ ይለያል። እና ለምንድን ነው ይሄ ነገር መፍትሄ ያላገኘው? ሁላችንም ድምጻችንን እናሰማ ይገባል ብዬ ተስፋ አደርጋለሁ። የእውነት በጣም ነው ልብ የሚነኩት። ህጻናቶች እናት አባቶቻቸው ሲገደሉ በአይናቸው እያዩ ነው እና ሲናገሩ የእነሱን ድምፅ ሰምታችኋል። የቲክቶክ ላይ እየተቆራረጡ ቀርበዋል። እኛ ከንፈር መምጠጥ ብቻ ሳይሆን ቢያንስ እስከተቻለን ድረስ ድምፅ ማሰማታችንን ማቆም የለብንም ብዬ ተስፋ አደርጋለሁ። ምክንያቱም እነዚህ ወገኖቻችን ናቸው፣ የእውነት ስጋዎቻችን ናቸው። እስከ መቼ ይሰቃዩ? ህፃናት ይዘው ነፍሰ ጡሮች አሉ፣ አዛውንቶች አሉ። እና ለምንድን ነው በቃ የማይባለው? በቃ ህዝብ ከሆነ የሰው ልጆች ብለን ካሰብ የተለያየ ትልልቅ አገር ላይ ያለናለን ወጥተን የጭፈራ ሙዚቃ ከፍተን መደነስ ሳይሆን በትክክል ማለት ነው ድምፅ ማሰማት፣ የሀዘን ድምፅ ነው ማሰማት ያለብን። ይህ እንደምትመለከቷቸው የተለያየ መሳሪያ ታጥቀው ነው እንደፈለጋቸው በነፃነት እየተንሸራሸሩ ህዝቡን እየጨረሱ ያሉት። ክረምቱንም በጋውንም እንዲሁ እየተፈራረቀባቸው የጥይትና የእሳት የቢላዋ መዓት እየወረደባቸው እያሳለፉት ነው። የተረፉት በነው የጠፉት ደግሞ በየጫካው አውሬ እየበላቸው ይገኛል። የሞቱት እንኳን መቀበር እኳ እስኪያቅታቸው የሚቀብራቸው እየጠፋ አሞራ እየበላቸው ነው። የተሰደዱት እንደዚሁ በየቦታው ወድቀው እንዲህ ነው የምናቸው። የእውነት በጣም ይከብዳል። እኛ ቆመን ስለሄድን ሰላም ነን ማለት አንችልም። ነገ ጠዋት ምን እንደሚደርስብን አናውቅም። እና ፍትህ ለወለጋ ህዝብ እያለን ሁላችንም ድምፅ ልናሰማ ይገባል። መንግስት እነዚህን ህዝቦች ሀይል ሊላቸው ይገባል፣ ቦታ ሊሰጣቸው ይገባል። ኦነግ ሸኔ ደግሞ ለኢትዮጵያና ለኢትዮጵያ ጠላት እስከሆነ ድረስ ከምድር ሊያጠፋ ይገባል። በቃ እንዴ! ለምን ወደ ኢትዮጵያ ከገባበት ጀምሮ
በተለይ እዚህ ወለጋ ላይ ይኸው እንደዚሁ ዓመታትን እያስቆጠረ ነው የህዝብ ሞት ሳይቆም ማለት ነው። ልክ ሰው ድምፅ ሲያሰማ የሆነ ነገር ይፈጠርና ያንን ነገር እንዲረሳ ያደርገዋል። ግን ህዝቡ እያለቀ ነው። እንዲሁ በጣም ይገርማል። የእውነት ህዝቡ ራሱ እስከዚህን ያክል መኖሩ እንደዚህ ብዛቱ የሚገርም ነው በጣም። እና መንግስት እባክህን እባክህን እንለምንህ፣ የእውነት ስለ ልጆች አንተም ልጆች አሉ፣ ስለ እናት እናትም አሉ፣ የእውነት አባትም አሉ፣ ምንም እንኳን ቢሞቱ ማለት ነው። እንደ ሰው አስብ፣ የእውነት እንደ ሰው አስብ። ነገ ጠዋት አንተ ምን እንደምትደርስ አታውቅም። ዛሬ ላይ ወንበር ይዘህ ብትቆም ነገ ምን እንደሚደርስብህ አታውቅም። በሰፈሩት ቁና ማፈስ ይገኛል እንዳታፍስ ማለት ነው። እና እኔ የእውነት በጣም ነው ያሳዘኑኝ። ህዝቡ ውስጥ እንደው እስከ መቼ ድረስ ህጻናቱ ምን አይነት አይምሮ ነው የሚኖራቸው? ያሉት ራሱ ቢኖሩ ራሱ ምን አይነት አስተሳሰብ ነው የሚኖራቸው? ከዚህ በኋላ ሰውን ሲያዩ የእውነት ሰው ናቸው ብሎ ይቀርባሉ ወይ? እና ሁላችንም ወገኖቻችን እባካችሁ የሰው ዘር የሆናቸው ሁሉ ድምፅ ልናሰማቸው ይገባል። እግዚአብሔር የሞቱትን ነፍስ ይማርልን። ወገኖች ይህንን ነገር ሼር እያደረጋቸው ለሁሉም እንዲዳረስ አድርጉ። እናንተም የበኩላችሁን ተወጡ። ሰላሙ ነው። የሰው ልጅ እንግዲህ እንደ እሳት ሲነድ እንደ እንጨት ሲማገድ ማየት በጣም ይከብዳል። እና ሁላችሁም በያላችሁ በጸሎት እናድርግ። ለወገኖቻችን ድምፅ እንሆናቸው።